جبسنا يتورنت قد أمانوا زاري ودى جبس أن ملكة تعلن جبس لتورنت يتزقاج جيشنو بليبيا بمدرقو يرسبر ستورنت لجنرال حفتر وقنا بغنبار ساتفال لهبلا سرايتوا بوجيال من مدن ديت أمهد عدرقالج برقيت يوجيال من مدوا كاليبيا وقجيت بتج أماري لليلا قدائي لمتاك أم أسبام من دهونا عرقاقت ومن ناقر لقزيو ياسجقرال بمساراتو يتور الممد سيدرق ونتن يوم مكنيات يمياوكو يوبا لبيتونو جبز بتلييم كانجليزوش موغزي تاستدادر النتنس أكوت أشو ديخ بتلييو وقيوش تاكافلالج بيقزيو يسونا يتور مساريا بلج عيزا تور نتوست قبتالج جن عندم قزي دل سيك أنات عالتا يجم إسرائيل اسكا ليبيا كيمن اسكا ليبانوس بكت تانا باقا جنت بوجيا تساتفا لج جن يقول لا يدلا درا جنت ادل عال تساف اللاتم باهون وقتم كفتن يت اردر جيتن دار لات تمز قبال كاميركا بيامتو كمتاقنيو يأند بيلين دولار وتادرا يرداتا يتاقزج بمتوشوش مكتر وتادروشن اسلتنا لج زمانای یروک رک اتمات که امساری آشن نه یه تورجت توش چمر متاتا قام تصفور لاتر. گن کسایی هر بیا گار و گنا دیمن به تکافلش چبت تورنت سما ولتو علت سما. اخون انجام تبت علن به مثل بته لیبیا و تورنت یاد لاتاکم منی اهل تز امون دمی اسادر ودفیت یمی تایونال. اسکزیاو اینجا گیبس نز آخونه چبت گزی ودیخ. ያለውን የጦርነት ግጥመኛን እያስታወስ እንቆይ ሰኔ 1959 ዓመተ ምህረት በፕሬዝዳንት ጋማል አብደል ናስር የምትመራው ግብጽ እስራኤል የራሷን መንግስት ከመሰረተችበት ቀን ጀምሮ ዕውቅና አልሰጠላ ለጦርነት ሰራዊት አስከተታባታለች እስራኤል በአረብ ሀገሮችም ተከባ በጦርነት በነበረችበት ወቅት በግንባር ተዋግታታለች የስዊዝ ሰርጥንም ተቆጣጥራ መተላለፊያውን ዘግታባታለች እስራኤል ነጻ ሀገር ከሆነች 8 ዓመታት በኋላ የስዊዝ ካናልን በተቆጣጠረችው ግብጽ ላይ ጦርነት ከፈተች አላሸነፈችም ግን የተባበሩት መንግስታት ድርጅት ሽምግልና ገብቶ እስራኤል የስዊዝ ካናልን ሰርጥ ከግብጽ ለውሰድ ማለቱ አለተተው ግብጽም የእስራኤልን መርከቦች አላሳልፍም ላትል አፈጣጥሞ በመሐላቸው የሚታዘቡ ወታደሮች እንዲሰፍሩ አድርጎ ነበር። ፕሬዝዳንት ናስር በሰኔ 1959 ዓመተ ምህረት ጦርነት ለመክፈት ሲያስቡ መጀመሪያ የወሰዱት እርምጃ የተባበሩት መንግስታት ድርጅት ታዛቢ ወታደሮችን ከስፍራው ማባረር ነበር። እስራኤልን መርከቦችም እንዳይተላለፉ አግደው ስፍራውን በወታደሮች አስጠበቁት። ጦርነቱ የማይቀር ሆነ። ለእስራኤል ውቅና ያልሰጡት ጎረቤቶቿ ሶሪያና ጆርዳን ኢራቅም ጭምር ከግብጽ ጋር ሆነው እስራኤልን በጦርነት ከበቧት የዛሬው ጉዳያችን የግብጽ ጦርነት ተሳትፎ ስለሆነ በሶሪያና በዮርዳኖስ ግንባር የነበረውን አልጠቅሰውም ግብጽ ወታደሮቿን በሁለት ግንባር አሰለፈች አንደኛውን በእስራኤል ድንበር በኩል በሚገኘው የሲናይ ወሽመጥና የተባበሩት መንግስታት ድርጅት ወታደሮች በሰፈሩበት ጋዛና ሻርም አልሻክ በኩል አሰለፈች በግንቦት መጨረሻ ከጆርዳን ጋር በተስማሙበት መሰረት የጆርዳንን ወታደሮችና ከኢራቅ ለገዛ የደረሱትን ወታደሮች ጭምር የሚመሩት የግብጽ ጀነራል እንዲሆኑ ተስማምተዋል ዙሪያ ከበባ ሊደረግባቸው መሆኑን ያወቁት የእስራኤል ተፎካካሪ የፖለቲካ ፓርቲዎች የአንድነት መንግስት ፈጠሩና ለጦርነት ዝግጅት እንዲደረግ ወሰኑ። በማግስቱም የእስራኤል የመከላከያና ተጠባባቂ ኃይል በወታደራዊ ግዳጅ ልምምድ አደረጉ። ለዚያ ጦርነት ግብጽ እያንዳንዳቸው ከ12000 እስከ 15000 ወታደሮች የሚያካትቱ 7 ክፍለ ጦሮችን አሰለፈች። ከነዚህ ውስጥ 4ቱ ብረት ለበስ ሲሆኑ 2ቱ የእግረኛና አንደኛው የብረት ለበስ የታጠቀ እግረኛ ክፍለ ጦር ነው። በአጠቃላይ 100000 ወታደሮችን
ዘጠኝመቶ ሃምሳ ከሚሆኑ ታንኮች ጋር በሳይናይ ግንባር አሰለፈች። ግብፅ 420 የሚሆኑ ቦምብ ጣይ ተዋጊ አይሮፕላኖች ሲኖሯት አብዛኞቹ በጊዜው ዘመናዊ የተባሉት ሶቪየት ሰራሽ የሆኑት ሚግ 21 ጀቶች ናቸው። እስራኤል ከግብፅ ጋር በሚያዋስናት ድንበር ያሰለፈችው 3 ክፍለ ጦሮች ብቻ ሲሆን 6 ብረት ለበስ፣ 1 የእግረኛ፣ 1 የሜካናይዝድ፣ 3 የአየር ወለድ ብርጌዶች አካታበታለች። በአይሮፕላን ረገድም መካከለኛ ቦምብ ጣይ የሆኑ 30 የሚሆኑ ቲዩ 16 ተዋጊ ጀቶችን በዚያ ግንባር በኩል አሰልፋለች። እስራኤል በአጠቃላይ 70 ሺህ ወታደሮች ከ700 ታንኮች ጋር በሳይናይና በጋዛ ሰርጥ የውጊያ መስመራቸውን አስይዛለች። በሰሜን ባለው ግንባር እስራኤል 3 ብርጌዶችን ያካተተ 1 ክፍለ ጦር ብቻ ስታሰልፍ፣ ግብፅ 4 ክፍለ ጦሮችን አሰማርታለች። አካባቢውም በፈንጂ የታጠረ የተጠናከረ ምሽግ ሰርታበታለች። እስራኤል ጦርነቱን በአየር ድብደባ ጀመረች። እቅዷ በብዛት የማትወዳደረውን የግብፅን አየር ኃይል ቀድማ ከጥቅም ውጭ ማድረግ ነበር። ግብጾች ባልጠረጠሩበትና ጦርነቱን ትከፍታለች ብለው ባላሰቡበት ግንቦት 26 ቀን 1959 ዓ.ም ተዋጊ ጀቶቻቸው ከመሬት ሳይነሱ ከጥቅም ውጭ ሆኑ። ገና ጦርነቱ ሳይጀመር የእስራኤል ጀቶች የግብፅን የጦር አይሮፕላኖች በማረፊያቸው ላይ እንደቆሙ ቀጠቀጧቸው። ከራዳር እይታ ውጭ ለመሆን እንዲመቻቸው በሜዲትራንያን ባህርና በቀይ ባህር ላይ ዝቅ ብለው እየበረሩ ያለ ተከላካይ የግብፅን አይሮፕላኖች አንዳችም እንቅስቃሴ ሳያደርጉ ባሉበት አስቀሯቸው። በአንድ ወቅት የዚያን ጊዜው የአየር ኃይል ጀት አብራሪ የነበሩት ሁስኒ ሙባረክ እንዳሉት አይሮፕላናቸው የተመታባቸው አብራሪዎች እንደ እርሳቸው ከሰፈራቸው በእግራቸው ወደ ከተማ መግባት ነበረባቸው። እስራኤል ከተጠበቀው በላይ ውጤት አገኘችበት። 338 የሚሆኑት የግብፅ አይሮፕላኖች በሰዓታት ውስጥ ሲወድሙ 100 የሚሆኑ አብራሪዎቿም ተገደሉ። በተጨማሪም ራዳሮችና ሚሳይሎች ወድመውባታል። የእስራኤል አየር ኃይል ይህን ከፍተኛ ውጤት ሲያገኝ 19 አይሮፕላኖች ሲመቱበት አብራሪዎቹም ተማርከዋል። ይህ ውጤት አይሮፕላኖቹ ያለምንም ከልካይ በግንባር የተሰለፈውን የግብፅን የምድር ኃይል ተመላልሰው ለመቀጥቀጥ አስቻላቸው። በሁለቱ ግንባር የተሰለፈው የግብፅ ሰራዊት ለአይሮፕላን ጥቃት ተጋለጠና የእግረኛውን ጥቃት መመከት አዳገተው። በሦስቱም ግንባሮች የእስራኤል ጦር በተከታታይ ድል እያደረገ ቁልፍ ቦታዎችን ተቆጣጠረ። ካህን ዩኑስ፣ ሸህ ዛውድ፣ ራፋህ፣ አሪሽ፣ ኡምካቴፍ በተከታታዮቹ ቀናት በእስራኤል እጅ ገቡ። በተያዙት አካባቢዎች የሚዋጉት የግብፅ ወታደሮችም ከፍተኛ ጉዳት አጋጠማቸው። ካህን ዩኑስና ራፋህን የተቆጣጠረው የእስራኤል ጦር የጋዛ ሰርጥን ከመያዝ እንዲዘገይ ካቢኔው ወስኖ ነበር። ነገር ግን የተባበሩት መንግሥታት ድርጅት የተኩስ አቁም ስምምነት እንዲደረግ ጥረት ላይ ነበርና ከስምምነቱ በፊት ወታደሮቻቸው እንዲይዙት የመከላከያ ሚኒስትሩ ሙሼ ዳያን ትእዛዝ ሰጡ። ጋዛ ሰርጥንም እስራኤሎቹ ተቆጣጠሩት። የስዊዝ ካናልን ላለማስደፈር ግብጾቹ ጠንክረው ተዋግተዋል። ግን አቡ አጌላ በእስራኤል ቁጥጥር ሲገባ የጦር ሚኒስትሩ ፊልድ ማርሻል አብዶል ሐኪም አሜር ወታደሮቹ ቦታውን ለቀው እንዲወጡ ትእዛዝ ሰጡ። ይህ ትእዛዝም የግብፅ የጦር ኃይል ጦርነቱን እንደተሸነፈ የሚያሳይ ነበር። ሦስቱ የእስራኤል ክፍለ ጦሮች በየግንባራቸው ድል እየቀናቸው ሲገሰገሱ የአየር ክልሉን ያለ ስጋት ጠላቱ የተቆጣጠረበት የግብፅ እግረኛ ሰራዊት ክፉ ጉዳት ደረሰበት። የግብፅ ዲፕሎማት መሐመድ ሬይድ እንደጻፉት በአንድ ቀን ውጊያ ብቻ 10,000 የግብፅ ወታደሮች ተገድለዋል። እስራኤሎቹ ጀነራሎች እነ አሮን ሻሮን በሲና ያለው የግብፅ ክፍለ ጦር እንዳይረዳዳ ስለቆራረጡትና መጓጓዣውንም ስላወደሙት በሲናይ በረሃ መንቀሳቀስ አስቸገራቸው። በሺ የሚቆጠሩ ወታደሮች በውሃ ጥምና በምግብ እጦት የረጅም ርቀት ሲጓዙ ሞተዋል። የሚሸሹትንም የግብፅ ወታደሮች የራሳቸው የጦር መኮንኖች በጥይት እየመቱ ቢያስፈራሯቸውም ሊያግዷቸው አልቻሉም። የሚማረከውም ወታደር ስለበዛ የግብፅን አዛዦች ብቻ እስራኤሎቹ እየማረኩ ሌሎቹን መንገድ እያሳዩ ይሸኟቸው ነበር ተብሏል። ይህ ድርጊት የግብፅን ሰራዊት ብቻ ሳይሆን
يهزبون مورال كفن يابورتوت قويتوال بطور بساريام بوتا درم بلچه اللات قبز بانستن يهي لبتس اللفتشو اسرائيل تشنفتش سکاک نه واراجون شنفت یه تردد پریزیدنت ناصر نهت ور مینیستراتچو به هولوم گمباروچ ملو مافک فکندی درگ تزاز استلالفو گین کنرسوت ازاز وفیت سرایت هچو یه تبتنه نبر آمریکانو چاسر کنات انگلیزوچ کسبات تسکسمت لیوس دیچلال بلوی گمتوت اسرائیل نه یا عربوچ تورنت بس دست کنات است تتنهکگ اسرائیل بگیبسم، با سرایم، با جوردانم گمبارش نفی هونا یزو توانا سفاج. یه سویس کانال اینچ امرو، یه ساینای نن نا گازان که گیبس استوست، یه گولان تراروچین که سرایا، یه روسالیم نن نا از که یوردانوس مادود رس، ویست بانک اینچ امر، که یوردانوس وستدیچ. به تلی گیبس اتشن نفچی به درجا، یه که فاب مهون نا، سفی مدروان به ماسو سدوا، لحزوان نا لمروچوا، یه میا ورداغات امهونو، تایاچو. گیبز اسرامستشی میگم تو تدرچ سیموت بات عرتشی سوس متو تدرچ وا تمرکو باتال اسرائیل به هولم گمبار زد اما توی میونو تدرچ سیموت بات عرتشام سیموت واسرا سبات قسلو باتال اسرامستی میونو تدرچ وا تمرکال یاد اون تو واسکفی فتص آمی به گیبز هز بزند کوتانا کوچت فتره و تدرچاچون بچه سهون، با کفتن یاگی جناب دریس با سواچون زمانایی یه طور مساله چاچون، یه دمو باچو پریزیدنت ناصر، سلطان آچونن دمیل کوله هز باچو تنگ کرو. با تلویزیون نابری دو باستلال لفوت ملکت، لشون فتو ملو حالا فی نتوست دو، مکتلا چو سلطانونن دمی رکبون نا، رساچوم دمانی یوم زیگان دمینو تنگ کرو. نصل الان إلى نقطة هامة في هذه المكاشفة. وندموتشي بدلم هنا بشنفت بتعفاجم بمرارام ساعتات عند لا يتكمتن ونتوني من نقاقرنا يمووعيت لما دلن بزيا من قدمنو تككلن يون مسمر لما يازي من نشلو عهون بلباتشن بمن مرمرو نتبلاي درسنال يتلا يو مكنياتوش بيتكاسم لتفتروا شقر حالا في النت اللي بنم مالت هيدلم بزيه يكاو الساعت يودكاتون حالا في النت مولو بمولون دم النوست ونتونا نقراتشو ከዚህ በኋላ የሁላችሁንም ርዳታ የሚፈልገውን ውሳኔ ወስኛለሁ ከማንኛውም የመንግስትና የፖለቲካ ኃላፊነት ይለቅቄ እንደማንኛውም ዜጋ ለመኖር ወስኛለሁ በህገ መንግስቱ መሰረት ምክትል ፕሬዝዳንቱ ወንድሜና ወዳጄ ዘከሪያ ሙህዲን የፕሬዝዳንትነት ስልጣኑን ተረክቦ ሀገሪቱን ይመራል عن اي منصب رسمي واي دور سياسي አንዳንዶች እንደጻፉት ی پریزیدنتو کادریوش باک انابروت درجتایی کسکسا. تکی تو چندالوت به حزب فلگوت سلطانیان لک آلو بالو ماجست که سلطان عتلک بنم یه میل سلف بکایرو تکایده. پریزیدنت ناصرم امبیکالا چونیم ما میشه من ادرگالو بلو به سلطان ومبراچو تملسو اسکهیو تاچو فزامی. یه یونکی پورت اورنت مسکرم های امنیت سرسام استانه تمرد. یک گیبس یه طور خیل کس دستوکن طور نت بالا. یه تساک که نام مورالوی تنکا یه تعرده هنو یه تاین بر. به جمرود طور نت کف بالا درجه یه سونا یکو ساپوس گودات در صوب باچو. یه سناین بر هم سفیق زات آچون بس دستکن بیچاب مات آت آچو براس آچو خزب زندم. یه تقلل هنو. و تدرایی دنبال لباس آچون با کایرو کتما لباس او به می تایو بدگزی حزب آچوی میاسای آچوی کفافیتی یشما کک آچو کسراوچی سیویل لباس اسکم لباس در رسو آن دگزی و تدرایی دنبال لباسونی لباسیت آم کنن به تاکسی لمس سفر یاسک آمال یه تاکسی و شوفیر کام مبلو با سینای برها بگرلا مرد که هنوم ال مامد ایشالهم بلوت تلوت مهرو لوت تدروچو من نگ دماسایی هنو سینگر قویتال ناصرن یه تا کت پریزیدنت آنوار سادات یعنی یه گیبس یه طور حیل وردت بکبر شنفتون بدل لملوت یه حیل رمی جامعه سادن دمی کبا عمانو بد سلزی لسوس تامتات هلن تناوی یه طور زگجیت عدر رگو
የንግግራቸውም ጣልቃ መሬታችንን በሰላም ካልተመለሰልን ሚሊዮን ወታደሮችን መስዋዕት ለማድረግ ዝግጁ ነን ማለት ጀመሩ። ከሶቪየት ህብረት በግዢና በርዳታ ዘመናዊ የጦር መሳሪያዎች ሚግ 21 እና የአየር መቃወሚያዎችን ቲ 55 እና ቲ 62 ታንኮችን አርፒጂ ጸረ ታንክ መሳሪያዎችን ለሰራዊታቸው አስተጣጥቀዋል። ወታደሮቻቸውንም በሶቪየት አሰልጣኞች አሰልጥነዋል። በስድስቱ ቀን ጦርነት የነበሩት አዛዦችም ብቁ ናቸው በተባሉ አዛዦች ተክተዋቸዋል። ጦራቸውን አደራጅተው በጥብቅ ሚስጥር ካጋራቸው ከሶሪያው ፕሬዝዳንት ሐፊዝ አልአሳድ ጋር በጋራ እስራኤልን ለመግጠም ተዘጋጁ። ምክክራቸውም የግብጽ ጦር የሲዩዝ ካናልን አስለቅቆ የሳይናይ በረሃንን ሲቆጣጠር በተመሳሳይ ቀን ሶሪያ በጎላን ተራራ ላይ በሰፈረው የእስራኤል ጦር ላይ ተዘምትበታለች። ግብጽ የጦር ልምምድ በሚል ሰበብ በሲናይ በሲዩዝ መተላለፊያ አካባቢ በድንበሩ አጠገብ ከፍተኛ የጦር ልምምድ አደረገች። እንቅስቃሴው ከልምምድም በላይ መሆኑ ተገምቷል። ግን እስራኤሎች ባለፈው ድላቸው ተኩራርተው የሚያዩትና የሚሰሙትን ማመን አልፈለጉም። የእስራኤል የመረጃ ኃላፊዎች ግብጽና ሶሪያ ለጦርነት እንደተዘጋጁ 11 የሚሆኑ መረጃዎች ደርሰዋቸዋል። ግን በጊዜው ሊቀበሏቸው አልፈለጉም። የሞሳድ ኃላፊ ዛሚር ጎረቤቶቻቸው በዚያ ደረጃ ተጠናክረው ጦርነት ለመጀመር ይበቃሉ ብለው ስላላመኑ የሚደርሷቸውን መረጃዎች ሊጠቀሙባቸው አልፈቀዱም። ጦርነቱ ከመደረጉ 2 ሳምንታት በፊት በአሌክሳንደሪያ ከፕሬዝዳንት ሳዳት እና ከፕሬዝዳንት አልአሳድ ጋር የተገናኙትና የትብብር ጥያቄ ቀርቦላቸው የነበሩት የዮርዳኖሱ ንጉሥ ሁሴን ለጠቅላይ ሚኒስትር ጎልዳ ሜር ግብጽ እና ሶሪያ ጦርነቱን ለመጀመር እንደሚፈልጉ በጥቅሉ ጠቁመዋቸዋል። በስድስቱ ቀን ጦርነት ወቅት በሳይናይ የደቡብ ክፍለ ጦር አዛዥ የሆኑት ሜጀር ጀኔራል ሻሮን አካባቢውን ለመጎብኘት ብቅ ባሉበት ወቅት የግብጾች የጦር ልምምድ ከልምምድ በላይ ያለፈ መሆኑንና የስዊዝ መተላለፊያውን ለመያዝ እየተዘጋጁ መሆኑን አምነው ነበር። እምነታቸውንም ለተኳቸው የክፍለ ጦሩ አዛዥ ጀኔራል ነግረዋቸዋል። ግን እስራኤሎቹ ቀድሞ ባገኙት ድል ተኩራርተው ስለነበረ ከቁም ነገር አልወሰዱትም። ይህ ቸልታቸውም ለእስራኤል ወታደሮች ጉዳትን፣ ለሹማምንቱም ተጠያቂ እንዲሆኑ አድርጓቸዋል። መስከረም 25 1965 ዓ.ም የእስራኤሎቹና የአረቦቹ የጾም ቀን ገጥሞ ነበር። እስራኤሎቹ በምኩራብ ተገይተው የሚጸልዩበት የወሩ መጀመሪያና ቲሸር የሚሉት የዓመት በዓላቸው ነው። በዚህ ቀን ከፈጣሪያቸው ምሕረት የሚጠይቁበት ቀን ስለሆነ በጾምና በጸሎት ያስቡታል። ለግብጾቹም የረመዳን ጾም ወቅት ነበር። መስከረም 25 በዩምኪፑር እንደተለመደው የበዓል ቀን ነበር። አብዛኞቹ እስራኤላውያን ለጸሎት ወደ ምኩራባቸው ሲሄዱ፣ ሌሎችም በተለመደ እንቅስቃሴያቸው ላይ ነበሩ። ፀሐዋ ስትፈነጥቅ የእስራኤል ራዲዮ የግብፅና የሶሪያ ጦር ወሰን አልፋው መግባታቸውን፣ ሕዝቡም ወደ መከላከያ ዋሻው እንዲገባ እያከታተለ ማስተላለፍ ጀመረ። የሬዲዮ ስርጭቱ እየተሰማ ባለበት ወቅት የሳይናይ ሰማይ በጀቶች ብራቅ ድምፅ ተረበሸ። የቦምብ ውርጅብኝ በሲናይ የተለያዩ ቀበሌዎች ላይ አንባረቀባቸው። ጦርነቱ ተጀመረ። በከፍተኛ ምስጢር የተቀናጀው የግብጽና የሶሪያ ዘመቻ በመጀመሪያው ቀን የእስራኤልን ጦር በታተነው። ለእስራኤልም ለዓለም አስደናቂ ምት ነበር። ያልጠረጠረችው እስራኤል በተከፈቱባት የጦር ግንባሮች ሁሉ ተመነጠረች። የግብጽ ጦር በሳይናይ 3 ግንባር ተሰልፎ በስድስቱ ቀን ጦርነት የተኩስ ማቆም ስምምነት በተፈራረሙ ጊዜ የነበረውን ወሰን አልፎ ወደ ስዊዝ ካናል ገሰገሰ። በመተላለፊያው የነበረውን የእስራኤል ጦር ደምስሶ የብረት ድልድዩን አንጥፎ የስዊዝ ካናልን ተቆጣጠረ። ዘመናዎቹ የግብጽ ጦር ጀቶችም የእስራኤልን ራዳርና ሚሳኤል ጣቢያዎች በታተኗቸውና አየሩንም ተቆጣጠሩት። በወረራው አስደንጋጭ ምት የደረሰባት እስራኤል ሰራዊቷን ወደ ሳይናይ አንቀሳቀሰች። የእስራኤል ጦር በመከላከል ላይ ተወሰነ። በየግንባሩም ከባድ ጉዳት ደረሰበት። የግብፅንም ጦር መልሶ ለማጥቃት ቀናቶች ወሰዱበት። ጠቅላይ ሚኒስትር ጎልዳ ሜር አሜሪካ አስቸኳይ እርዳታ እንድትልክላቸው ለመኑ። አለበለዚያ ያላትን አቅም ሁሉ እንደምትጠቀም አስታውቀዋቸው ነበር።
پرزیدنت نیکسن زمانی تانکوچ نهت قرم سریج و فتنت و ده اسرائیل اندی لاقو عززو. یاد لاتن آگ مالت یه نیوکلر مساری عمتک امن مسلمی جمر آمریکانو توی سقوط سلزینم. آمریکا سلگبز و راستلالف به ساتلایت متاجنون مر رجال اسرائیل به ماستلالفوا گبز و چال تکوتات روتن استراتژیکاوی بوتا منورون اسرائیلوش تگن ازدو. به سامین گنبار با کلم و تدرو چاچون به زیابو تاس گبتو یه گبز ان کفلوت قارو. کالاو کبابوت. بولتون گنباروچ کفتن یا گیت که ایده. یه تو رازداشو جنرال شارونن دمیلوت باندک ان بچه به متوی میکوت روی اسرائیلو تدروچ به تور نتو موتو. It was a terrible night. I think the death night. اجگاه سدنگاچ لیلیت نبر، یه موت لیلیت نبر. کنیک فلتر، سوس متوسی موتو، آندیشی یه هلک اصلو. سلزیهو لاتنم که از زاج سکو تدر نواگان نبر. اندزیا عینت مشیت گت مونی اوق. گن که کن ودک ان اسرائیل حیل وایت تنگ کره که مکلاکل ودمات که تشکع کرچ. کند سامنت کفتن یا وگیا به حالا اسرائیل یه توسط روباتن اکوابی وچ اسم لسیچ. کم درمی تو کسوی گیبس مسائل وچ نه یرمک آمی وچ نه یر حیلوان الان کسک کسولوتی نبرون یه گیبس آیر مدب بگرنیات اروا یه تسکات کات فت سمت چبد. ابزاین وچون یه گیبس آیر مک آمی وچ نه به مدب مسوا یه یر حیلوا یه گیبس انتور لمات کات تمه چو. پریزیدنت انوار سادات یه مجمع ریاوت کات کتاس اکا به حالا سرایت آچو یه سویز کانال انتقاد رو و دسینای زلک و کمک باد اندیزگه یاززو. بعضی اقدامات امی اسرائیل تور حیلوان و دسوره علما ازور تمیجات. یه سوره او پریزیدنت الاسد به سرعت رمیجات نادو اندسم من نتاشن علفز اممسلو لسوبیت هبرت عمل کتو. یه سوبیت هبرت تکلای منیستروم کایرود رسمت تو تکاتون اندیکاتلو سرعت انتچ آن آچو. تور مساری استات اگه آچو هنو تون یه سوبیت وچن چان آمگ فاصله مایچلو تور آچو زلک اندیگا با فکر دو. ایتام آجور شما آچو گن حسابون. بهتر کتک آومو. امبیکالک تور فرد بیت آگر بحاله آلون پریزیدنت ویلالو ایتام آجور شما. بحالا بسط تو کلمت ایک. خود تنگان کس کاسه ایتام آجور شما اون دفروت لگبس تور آمی چال هنر لتم. و دبرهاوت الکو بگ با کتر بسرایل تور یه تقرار رت اتکببه. پریزیدنت سادات تورنتوت اتام مهونو سیر دو لپارلمانو گرلمارگ به دو بتوت خزبو به یمن گروت تو چه فرد لاتو؟ پارلمانم در جم ساعت آچه به چه فرد لاتو؟ ارساتچون به فجعت آجاتچون زرگتو مسگاناون تک ابلو یه دل نگ گرچون آن رگو. پریزیدنت سادات به کایرو به دلار راجی نت منفس. لپارلمانو به میناگ رو به وقت یه اسرائیل وقت کلای مینیستر گول دامیرم به تیلابیب لپارلمانو تو راچه و دمات کات تشکاگ رو بوته وچنی جسم دل سمهونون یه زر زرو یه تنها کرونه بر. Four, three, two, one. Today, the Egyptian and Syrian armies launched an offensive against Israel. Our enemies hoped to surprise the citizens of Israel on Yom Kippur. Our troops are outnumbered 7-1. If the Arabs reach Tel Aviv, Israel will be wiped off the map. In my day, they stood for the Prime Minister. Secretary Kissinger is on the line. Remember that I am first an American, second I am Secretary of State, and third, I am a Jew. We forget that in Israel we read. የግብጽ ሹማምንትና ህዝቦችም ሰራዊታቸው እየተጠቃመ ሆኖን የሰሙት ከእስራኤል ሬዲዮ ነው። ጦርነቱ በተጀመረ 7ኛው ቀን የእስራኤል ጦር ስዊስ ካናልን መልሶ ተቆጣጠረ። በተከታታይም የግብጽን ሰራዊት ከያዘው ቦታ ነቀለው። በተለይም ዘመናዊ ታንክ የታጠቀው 62ኛው ብርጌድ 80 በመቶ የሚሆነው ኃይሉ ከጥቅም ውጪ መሆኑ የግብጽን ኃይል ክፉኛ ጎዳው። የግብጽ ጦር በባህርም በምድርም ባየርም እየተጠቃ ቦታው ለቀቀ።
إسرائيل طور ككايرو عند ما تو عند كيلومتر رقت لاي درسة يجبس صوستن ياك فلوت أورم تكببه بركاتا وتدروشم تماركو دل اندزرو باچونا بركاتا يطور مساريو چاچونا وتدروشاچو كتكم ويجي مهوناچون سيردو ساداتنا يمكلاكا منستراچو عطاق علاي ما فقفقن دي درق تزاز استلالفو پريزدانت ساداتم የተኩስ ማቆም ስምምነት ለማድረግ መዘጋጀታቸውን ነገሩ ይላሉ በካይሮ የሶቪየት አምባሳደር የነበሩት አሜሪካና ሶቪየት ተኩስ እንዲቆም በየበኩላቸው ጫና አድርገው ጦርነቱ ከ17 ቀናት በኋላ ተቋረጠ በጦርነቱ በድጋሜ ግብጽ ተሸንፋ እስራኤል በወረራ ያዘቻቸውን ቦታዎች መልሳ ተቆጣጠረች በ17ቱ ቀን ጦርነት ግብጽ በይፋባት ገልጸውም 5000 ወታደሮቿ ሲገደሉባት 8300 የሚሆኑ ወታደሮቿ ተማርከዋል እስራኤልም 2800 ወታደሮቿ ሲገደሉባት 300 የሚሆኑ ወታደሮቿ ተማርከዋል በ17ቱ ቀን ጦርነት ግብጽ የሳይናይን ግዛት ለማስመለስ ባልችልም ግን ድሉ የኔ ነው ትላለች ምክንያቱም ፕሬዝዳንት ሳዳት እንደሚሉት መጀመሪያውኑ ጦርነቱን የጀመሩት መሬት ለማስመለስ ሳይሆን የተዋረደውን የግብጽ ሰራዊት ሞራል ከፍ ወደሚያደርግ ክብር ለማምጣት ነው የእስራኤልን ጦር መበታተን እንደሚቻል ለማሳየት ነው It was aimed as a limited operation. The land was not my aim at all. አላማው ለተወሰነ ግብ ብቻ ነበር የመሬት ጉዳይ ግብ ያልነበረም የፈለኩት ለመላው ዓለም የእስራኤል ደህንነት እንደሚፈረከስ ማረጋገጥ ነበር ስለዚህ ካናሉን አልፈን ወታደር እንዳገባበት የተወሰነውን መስመር ማያዝ ነበር አላማዬ ይሄው ነበር capture the barley fly this were my aims ፕሬዝዳንት አንዋር ሳዳት የግብጽ ወታደሮች ሞራል ከፍ እንዲል ለማድረግ የዩም ኩፉርን ጦርነት እንደ ታላቅ ድል ቆጥረው ቀኑን የወታደራዊ ሰልፍ የሚከበርበት አድርገውታል በኋላኛው ታሪኳ ወታደራዊ ድል የማታውቀው ግብጽ የዩም ኩፉርን ጦርነት በተሸነፈበትም ድል ያገኘሁበት ቀን ነው ስትል ለራሷ አምና ታላቅ በዓል አድርጋበታለች ፕሬዝዳንት ሳዳትም ያንኑ ድል በሚያከብሩበት ቀን ነው ለመገደል የበቁት ምንም ድል አድርገናል ቢሉ ለሽንፈቱ ተጠያቂ ናቸው የተባሉ የግብጽ ጦር አዛዦች የታማጆር ሹሙ ጭምር ካላፊነታቸው ተነስተዋል እስራኤልም በታሪኳ አይታ የማታውቅ ለአጭር ቀናትም ቢሆን ሽንፈትና የሰውና የቁስ አደጋ ስለደረሰባት በሹማምንቱ ላይ ተቃውሞ ተቀሰቀሰባቸው መረጃ እየደረሳቸው በዝንጋታ ያልተነተኑ ያልተጠቀሙበትም የሞሳዱ ኃላፊና የወታደራዊ መረጃ ተንታኞች አዛዥ ጀነራሎች ከኃላፊነታቸው ተወገዱ ጠቅላይ ሚኒስትር ጎልዳ ሜርና የመከላከያ ሚኒስትሩ ሙሼ ዳያንም ከጦርነቱ አራት ወራት በኋላ በተቃውሞ ኃላፊነታቸው እንዲለቁ ሆነ የሊቢያ እና የግብጽ ጦርነት ግብጽ በጦርነት ታሪኳ በመለስተኛ መልኩም ቢሆን የሚጠቀስላት ከሊቢያ ጋር ያደረገችው ጦርነት ነው ለሶስት ቀናት የቆየው የግብጽ እና የሊቢያ ጦርነት መነሻው የመሪዎቹ ጥላቻ ውስጥ መግባት ነበር ከዩም ኩፑር ጦርነት በኋላ እስራኤልና ግብጽ ወደ ሰላም ድርድር ተመለሱ ግብጽም በጦርነት ባይሳካላትም በእርቅ የሳይናይ በረሃን አስመለሰች ፕሬዝዳንት ሳዳትም እስራኤልን ጎበኙ በዚህ ድርጊታቸው የአረብ ሀገራት መሪዎች ሁሉ ተጣሏቸው በተለይ ከኮሎኔል ጋዳፊ ጋር ወደ መረረ ጥላቻ ገቡ ሳዳት ሊያስገድለኝ እያሰረብኝ ነው እያሉ ጋዳፊን ሲጠረጥሯቸው ለመሪነት የማይመጥን ባዶ ጭንቅላት ያለው ነው ይሏቸዋል ጋዳፊ በበኩላቸው የአረቦችን አጀንዳ ለእስራኤል አሳልፎ የሰጠ ከሃዲ ነው ይሏቸዋል ጋዳፊ ሰራዊታቸውን ወደ ግብጽ ድንበር አስከተቱና ከድንበር ጠባቂዎች ጋር ግጭት ፈጠሩ ሐምሌ 14 65 ዓመተ ምህረት የሊቢያ ታንኮች የግብጽዋን ሳሎም ከተማ በወረራ ተቆጣጠሩ የግብጽ መከላከያ ኃይልም ጋዳፊን ከስልጣን ለማስወገድ ያስችላል ያለውን እቅድ ነደፈና በብረት ለበስ የተደራጀ ጦሩን በሊቢያ ግዛት 25 ኪሎ ሜትር ዘልቆ ገባ በግጭቱ ሊቢያ 60 ታንኮች ተደመሰሱባት ከናስር የአየር መደብም የሚነሱ የግብጽ የጦር ጀቶች የሊቢያን የጦር ማከማቻ አወደሙባት ሳሎምንም ከሊቢያ መልሰው ነጻ አደረጓት በዚያ ግንባር ሊቢያ ከ25000 እስከ 35000 የሚደርሱ ወታደሮች አሰልፋ ነበር
ሰማንያ የጦር ጀቶች በመርሳ መትሩህ የአየር መደብ ሆነው እንዲጠባበቁ ስታደርግ 150 ታንኮች አዘጋጅታለች። ግብጽም በበኩሏ 40,000 ሰራዊት ያካተቱ ሁለት ክፍለ ጦሮች ከኮማንዶ ባታሊዮን ጋር ወደ ድንበር ልካለች። በሊቢያ ድርጊት ግብጽ በሙሉ ኃይሏ ወረራ ታደርጋለች ተብሎ ሲጠበቅ ሳዳት ከዚያ በላይ ለማለፍ አልፈለጉም። ምክንያቱም ከእስራኤል ጋር መታረቃቸው ከአረብ ሀገሮች መሪዎች ጋር አቃርኗቸው ነበርና አረብ ሆኖ የአረብ ሀገርን ወረረ እንዳይባሉ ሰጉ። ከዓመት በፊት ከእስራኤል ጋር በተደረገው ጦርነት የዳሸቀው የግብጽ ምጣኔ ሀብትም በሌላ ጦርነት የሚያሳትፋቸው አልሆነላቸውም። የሁለቱ መሳሪያ አስታጣቂ የሆነችው ሶቪየት ኅብረትም ዘመቻውን አትወድላቸውም። በዚያም ላይ የፍልስጤሙ ፒኤልኦ መሪ ያሲር አረፋትና የአልጄሪያው ፕሬዝዳንት ቡሜዳያን ተኩስ እንዲቆም ሽምግልና ያዟቸው። ሊቢያም ቢሆን 32,000 በሚሆነው የጠቅላላ ሰራዊቷ አቋም ግብፅን ያህል አገር ለመውጋት እንደሚያስቸግራት ጋዳፊ ተረድተዋል። ሊቢያ ብቁ የሆኑና ብቃት ያላቸው አብራሪዎች የተዋጊ ጀቶቿን ቁጥር ያህል አልነበሯትም። ስለዚህ ሰራዊታቸውን ከግብፅ ምድር አስወጡ። ሊቢያና ግብፅ ጦራቸውን ሰበሰቡና ከሦስት ቀናት ፍጥጫ በኋላ ወደ የሰፈራቸው ገቡ። ሰራዊታቸውን ሲሰበስቡ ስምምነት አላደረጉም፣ አልተነጋገሩም። ሁለቱም በየራሳቸው ምክንያት አልደርስበትም አይድረስብኝ የሚል መልእክት በሽማግሌዎች በኩል ተለዋውጠው እየቤታቸው ገቡ። በዚያ ጦርነት ድንበሯ የተጣሰባት ግብፅ አሸናፊ ሳትባል ቀረች። ከዚያ በኋላ ሁለቱ መሪዎች የጥላቻ ሴራቸውን ሲያደቡ ቆዩ። በሴራው በኩል ኮሎኔል ጋዳፊ ተሳክቶላቸዋል። አንዳንዶች እንደሚሉት ባስተባበሩት ሴራ ፕሬዚዳንት አንዋር ሳዳት ተገደሉ። ይህ የግብፅ የጦርነት ቁንጽል ታሪክ ነው። አብራችሁን ስለቆያችሁ እናመሰግናለን።